የሰሜን ኮሪያ የሳይበር ሰላዮች አሜሪካን ጨርቅ አስጣሉ። በአዲሱ የስለላ ዘዴም ሰሜን ኮሪያ በአመት 100 የሚሆኑ በውስብስብና በከፍተኛ የሆነ ማጣሪ የሚያልፉ የኮምፒውተር ባለሙያዎች ወታደሩን ይቀላቀላሉ። እነዚህ ከፍተኛ የኮምፒውተር አቅምና ብቃት ያላቸው 60 ሰዎች ታዲያ ወታደራዊ ዲሲፕሊን ኮምፒውተር ላይ ተደፍተው ይውላሉ፣ ያመሻሉ፣ ካስፈልግም ያድራሉ። ይህም አንደኛው የዘመናዊው ዓለም ወታደራዊ እንቅስቃሴ ነውና በሳይበር በኩል መተኳኮስ፣ መጣል፣ ማንሳት፣ መዝረፍና ከባድ ኪሳራ ማድረስ ይቻላል። እጅግ የደመቀና የሞቀ ጦር ሜዳ ማለትም ይቻላል። ሰሜን ኮሪያዎች የምዕራቡን ዓለም አስደንጋጭ በሆነ ሁኔታ ይዘርፋሉ። ይህ ሲባል እጅግ ሊያስገርም ይችላል። በማዕቀብ ምንም እንዳያገኙ ቢያደርጓቸውም በሳይበር በኩል ሚሊዮን ዶላሮች ሳይሆን ቢሊዮን ዶላሮችን ይሰበስባሉ። በአንድ ወቅትም እንደውም ይህ ሁሉ ማዕቀብ እላዩ ላይ ወርዶባት ከየት በመጣ ገቢና ገንዘብ ነው በየወሩ እጅግ ከፍተኛ አቅም የሚጠይቁ ሚሳይሎችን የምታስወነጭፈው የምታመርተው የሚለውን ጥያቄ ለመመለስ ከፍተኛ የስለላ ስራ ተሰርቷል። በዚህም የተለያዩ የስለላ ባለሙያዎች ተሳትፎበትና መረጃው ተተንትኖ ተበጥሮ የተደረሰበት በዋነኝነት ከሩሲያና ከቻይና ጋር ባላት የንግድ ግንኙነት ከምታገኘው ገቢ በላይ በሳይበር ጥቃት በኩል ትራንዛክሽን ወይንም የገንዘብ ዝውውሮችን ለራሷ በማድረግ እንደ ዋነኛ ገቢ እንደምትሰራ ተረጋግጧል። ከፍተኛ የኮምፒውተር ሳይንስ ተመራማሪዎቿና ወታደሮቿ ቀን ከሌት ተጥደው ገንዘብ ብቻ አይደለም የሚሰሩትም፣ መረጃን ይመነትፋሉ ነው የሚባለው። መረጃ ደግሞ በዚህ ዘመን ምን ያህል ኃይል እንዳለው ለማስረዳት አንሞክርም። የቴክኖሎጂ መረጃዎችን፣ የሀገራትን አቋም መረጃዎችን፣ ፖለቲካዊ ውሳኔና እንቅስቃሴ መረጃዎችን በዚህ ዘመን በሳይበር በኩል ማግኘት ደግሞ ይቻላል። ሳይንሱንና አልጎሪዝሙን መረዳት ብቻ ነው የሚጠይቀው። ሰሞኑ ታዲያ አሜሪካኖቹን ያስደነገጠና ያስበረገገ ደግሞ በዚህ መጡ ያስባለ የስለላ መንገድን ተከትለው ተገኝተዋል። አሜሪካዊ የውጭ ጉዳይ ተንታኝ ዳንኤል ዴ ፔትሪስ በጥቅምት ወር ከአንድ የምርምር ተቋም በተላከላቸው የኢሜይል መልእክት ጽሑፉን እንዲያዘጋጁ ተጠየቁም። ነገር ግን ተንታኙ የተለመዱ አይነት ስራ ሳይሆን የገጠማቸው የስለላ ስልት ነበርም። መልእክት ላኪው መረጃ የሚፈልግ የሰሜን ኮሪያ ሰላይ እንደነበር የሳይበር ደህንነት ተመራማሪዎች ተናግረዋል። ሰላዩ እንደተለመደው ኮምፒውተሩን በመበርበር ሚስጥራዊነት ያለው መረጃ ከመስረቅ ይልቅ የአንድ የምርምር ተቋም ዳይሬክተር ነኝ በማለት ዳንኤል ዴ ፔትሪስ በሰሜን ኮሪያ የደህንነት ጉዳዮች ላይ ሀሳባቸውን ለማወቅ መሞከሩን ተናግረዋል። ኢሜይሉ አዲስና ቀደም ሲል ሪፖርት ያልተደረገ የሰሜን ኮሪያ የመረጃ ጠላፊ ቡድን እንደሆነ የሳይበር ደህንነት ባለሙያዎች ገልጸዋል። 5 ኢላማ የተደረጉ ግለሰቦችና ኢሜይሎች በሮይተርስ ምርመራ ተደርጎባቸዋል። የጠለፋ ቡድኑ ከዚህ ቀደም ኢላማዎችን፣ የይለፍ ቃሎችን ለመመንተፍ ኢሜይሎችን ለረጅም ጊዜ እንደሚጠቀም ተገልጿል። አሁን ግን ተመራማሪዎችን ወይንም ሌሎች ባለሙያዎችን አስተያየት እንዲሰጡ ወይንም ሪፖርቶችን እንዲጽፉ በቀላሉ በመጠየቅ ላይ ናቸው። የሚስጥራዊ መረጃን በቀላሉ ለማግኘት ያስችላቸዋል ነው የተባለው። ሰሜን ኮሪያዎች እንዲህ ናቸው። የማይገመትና የማይታሰብ ፍጹም ውስብስብም ያልሆነ ካስፈለገ ደግሞ ፈጽሞ ሊገመትና ሊታሰብ የማይችል የብርበራና ፍተሻ መንገዶችን በመጠቀም በተለይም ለዩናይትድ ስቴትስ ባለስልጣናት ራስ ምታት ሆነዋል። የማይክሮሶፍት የዛቻ ልህቀት ማዕከል ባልደረባ የሆኑት ጄምስ ኢሊየት አጥቂዎቹ በዚህ በጣም ቀላል በሆነ ዘዴ ብዙ ስኬት እያገኙ ነው ብለዋል። ልብ በሉም፣ ቀላል ነው ግን ከፍተኛ ጥቅም ግን ያስገኛል። አዲሱ ዘዴ ባለፈው ጥር ወር ለመጀመሪያ ጊዜ ብቅ እንዳለም ተነግሯል። አጥቂዎቹ የመረጃ መንተፋ ሂደቱን ሙሉ በሙሉ ቀይረዋል ብለዋል። ለምን እንደዚህ አይነት መረጃዎች ይፈለጋሉ፣ በሚል ልውውጥ ወቅት ምን ሊከሰት ይችላል የሚለውን ለመለየትና ለማወቅ ደግሞ የግለሰቦቹን ማንነትና የስልጣን አቅም ማየት በቂ ነው። የአሜሪካን ባለስልጣን ስለሆነም ብቻ አይደለም የሚሉና ልውውጡ የሚፈለገውም። እዚህ ላይ ማዕከሉ ያወጣውን ሪፖርት እንጥቀስም፣ እንዲህ ይላል። በርካታ የሰሜን ኮሪያ ሰላዮችን ለይቻለውን ካለ በኋላ ሲቀጥል ሰላዮቹ በዘመቻው ላይ ያነጣጠሩት ምሁራንና ተንታኞች በዓለም አቀፍ የህዝብ አስተያየትና የውጭ መንግስታት ፖሊሲን በመቅረጽ በኩል ሰሜን ኮሪያ ላይ ተጽዕኖ ፈጣሪ እንደሆኑ የሚታወቅ ነው። ታዲያ እነዚህን ሰዎች አስተሳሰባቸውንና ምክንያታቸውን ማወቅና መለየት ለቀጣይ መንግስታዊ ውሳኔ ወሳኝ ነው። ልብ በሉም፣ እነዚህ የሰሜን ኮሪያ የሳይበር ጠላፊዎች ወይንም የሳይበር ወታደሮች ጠላቶቻቸው፣ አጥቂዎቹ የሚሏቸው
መረጃውን ከፈረሱ አፍንዲሉ በከተታ ሊዮን የሚችለውን ያገኙ ነው ተብሏል። ለማለት ተፈልጎ ነው በሚል የሚሰሙት የሶስተኛው ግን መልእክት ወይም መረጃውን መተርጎም አያስፈልጋቸውም። ምክንያቱም እነሱ በቀጥታ የሚያገኙት ከባለሙያው ነው ሲሉ ጀምስ ኤሌት ተናግሯል። ዘመቻው ሰሜን ኮሪያ ላይ የውጭ መንግስታት ፖሊሲን በመቅረጽ ተጽዕኖ ፈጣሪ የሆኑ ባለሙያዎች ሊያነጣጥር እንደሆነ ተነግሯል። እነዚህን ሰዎች ደግሞ ማወቅ ለሰሜን ኮሪያ ወሳኝ ነው። የመረጃ የወጣው ደግሞ በርካታ ባለሙያዎችን አስሰውና ፈትሸው ማወቅ ያለባቸውን ካወቁ በኋላ እንደሆነ አንዳንድ መረጃዎች ያሳያሉ። ለአብነት ከሁለት ዓመት በፊት የወጣውን አንድ ሪፖርት እንመልከትም። የአሜሪካ የፌዴራል አቃቤ ሕግ በተለያዩ የዓለማችን ባንኮችና የንግድ ኩባንያዎች ላይ የኢንተርኔት ጥቃት በመፈጸም በድምሩ 1.3 ቢሊዮን ዶላር በላይ ለማጭበርበር የሞከሩና ያደረጉ የአንደኛው ክፍለ ዘመን ስመጥሬ ባንክ ዘራፊዎች ናቸው ሲል ስም ባወጣላቸው ሶስት ሰሜን ኮሪያውያን ላይ ክስ መመስረቱን ዘጋርዲያን ዘግቦ ነበርም። የሰሜን ኮሪያ መንግስት የደህንነት መስሪያ ቤት ባልደረቦች እንደሆኑ የተነገረላቸው ጆን ቻንግ ሆክ፣ ኪም ኢል እና ፓርክ ጂን ሆክ የተባሉት ሶስት ሰሜን ኮሪያውያን በተለያዩ ጊዜያት የኤቲኤም ማሽኖችን በቫይረስ በመበከል እንደፈለጉ እንዲከፍሉ ማድረግን ጨምሮ በተለያዩ ባንኮች ላይ የሳይበር ጥቃት ወንጀሎችን በመፈጸም 1.2 ቢሊዮን ዶላር ያህል ለማጭበርበር መሞከራቸውን ዘገባው ያትታል። የክፍለ ዘመኑ ቀንደኛ የባንክ ዘራፊዎች የተባሉት ሰሜን ኮሪያውያኑ ጠመንጃ ሳያነግቡ በኮምፒውተር ኪቦርድ ብቻ በመጠቀም ከፍተኛ የዝርፊያ ወንጀል ሲፈጽሙ መቆየታቸውን የጠቆመው ዘገባው ግለሰቦቹና ግብረአበሮቻቸው ከ2015 እስከ 2019 በነበሩት ዓመታት በቪየትናም፣ ባንግላዴሽ፣ ታይዋን፣ ሜክሲኮ፣ ማልታና ሌሎች ሀገራት ባንኮች ላይ የማጭበርበር ድርጊት መፈጸማቸውንና በባንግላዴሽ ባንክ በፈጸሙት ጥቃት ብቻ 81 ሚሊዮን ዶላር ማጭበርበር መቻላቸውን አስታውሷል። በፈረንጆቹ ዓመት 2017 በተፈጸመውና ዋናክራይ በሚሰኘው ግዙፍ የኢንተርኔት ጥቃት ተሳታፊ ነበሩ ከተባሉትና በአሁኑ ወቅት ሰሜን ኮሪያ ውስጥ ሳይሆኑ አይቀሩም ከተባሉት ተከሳሾች አንዱ የሆነው ፓርክ 2014 በሶኒ ፒክቸርስ ኩባንያ ላይ በተፈጸመው ጥቃት ተሳታፊ በመሆኑ ከዚህ ቀደም ተከሶ እንደነበርም ዘገባው አስታውሷል። ሮይተርስ በበኩሉ ሰሜን ኮሪያ የአሜሪካ መድኃኒት አምራች ተቋም ሆነው ፋይዘር የኮሮና ክትባት መረጃዎችን በኢንተርኔት ጥቃት ዘርፋ ለመውሰድ መሞከሯን የደቡብ ኮሪያ ደህንነት ኤጀንሲ ባወጣው መረጃ ማስታወቁን ጨምሮ ዘግቧል። እንግዲህ ሰሜን ኮሪያ እንዲናትም ከሀገራት ፖለቲካዊ ውሳኔ ሚስጥር እስከ አዳዲስ ግኝቶች ከገንዘብ እስከ ቅዳቸው ድረስ ምዕራባውያኑንም ሆነ ሌሎቹን ሀገራት በማናወጥ ልጨበጥ እንዳለች ቀጥላለችም። ሰላም ለዓለማችን ይሁን። ሰናይ ጊዜን ተመኘን።